መቃብር እዚ ናይ መንእሰይ ኤርትራ እዩ ኣብ ለይጣጡ ይህ መቃብር የኤርትራ ወጣቶች የተቀበሩበት ነው። በማያገባቸው ጦርነት ገብተው የተማገዱና ለአምባገነኑ ኢሳያስ አፈወርቅ ሲባል የረገፈ ወጣት ነው። በተለይም በወርቀዲና በዚህ አካባቢ የአምባገነኑ ኢሳያስ ሰራዊት በተለየ መልኩ አፍሮና ተዋርዶ የሄደበት ቀን ነው። ተዋሪድላ ሓፊርላ ረጊፍላ ልኸደብ መዓልቲ እያ ጀምላ መቃብር ናይ ኤርትራ ይህ የጅምላ መቃብር የኤርትራ ሰራዊት መቃብር ነው። ምንም የማያውቁ ህጻናት ናቸው በዚህ ያለቁት። በዚህ ጦርነት በጨቅላ እድሜያቸው የረገፉት የኤርትራ ወጣቶች ህይወት ለኤርትራውያን እናቶች የልብ ስብራት ስቃይ ነው። ከተለያዩ ኃይሎች ጋር ጥምረት ፈጥሮ ትግራይ ሊያጠፋ የበርካታ ዓመታት እቅድ ለነደፈው ለአምባገነኑ ኢሳያስ አፈወርቂ ግን ቀልድ ነው። ይህ የምትመለከቱት የመቃብር ስፍራም አምባገነኑ ኢሳያስ አፈወርቂ ትግራይን የማጥፋት ህልም ከንቱ የሆነበትና ለአንድ አምባገነን የስልጣን ወንበር ሲባል በርካታ ኤርትራውያን እንደ ቅጠል የረገፉበት ጦርነት የተካሄደበት ቦታ ነው። ከአንድ ዓመት በፊት መጋቢት 10/2013 ዓመተ ምህረት የተካሄደው የወርቀዲኖ ውጊያ ከ12 ብርጌዶች በላይ የአምባገነኑ ኢሳያስ ሰራዊት የተሳተፉበት ሲሆን የሰራዊቱ ከፍተኛ አመራሮችን ጨምሮ ከ3000 በላይ የአምባገነኑ ሰራዊት የተደመሰሱበትና ጠላት ከፍተኛ ኪሳራ የደረሰበት ውጊያ ነበር። ከሞት ለተወሰነ 5000 ሰባት ነረም ፈሪሁም ከሞት የተረፉት 15 የኢሳያስ ወታደሮች በጣም ፈርተው ነበር እዚህ አካባቢ ላይ የደረሱት። በመጨረሻም አንድ 20 ሰው ነበር እናም አስፈራርተው ቁጭ በሉ ካሉም በኋላ ወያኔ ጨረሰን ሲሉ ነበር። አገጣሚ ግን ተጽዋ ይፈልጥ ወያኔን ለአናፋፋ ቢላትና አይሎም። በትግራይ ሰራዊት ምት በከፍተኛ ድንጋጤ ውስጥ የገባው የአምባገነኑ ኢሳያስ ሰራዊት ሬሳውን ለመሸከም አሊያም ለመቅበር እድል አልነበረውም። የአመራሮቹን ሬሳ ብቻ በመኪና ጭኖ በመውሰድ እግሬ አውጭኝ ብሎ እንደፈረጠጠ የአይን እማኙ ይገልጻል። ምንም ልላዓል ተሳነ አካል ብጥስስ ልበለይ ሬሳቸውን ለማንሳት አስቸጋሪ ነበር። ለምሳሌ ይህ መቃብር የ35 እና ከዛ በላይ ሰው ሬሳ የተቀበረበት መቃብር ነው። ይህ ደግሞ ሰፋ ያለ ነው፣ ከ100 በላይ ሬሳ የተቀበረበት ነው። ሶስተኛው በዚህ አካባቢ ያለው ከ35 በላይ ሬሳ የተቀበረበት ነው። የወርቀዲኖ ጦርነት የአምባገነኑ ኢሳያስ ሰራዊት ከትግራይ ሰራዊት ጋር ለመግጠም አቅም እንደሌለው ያረጋገጠበት ጦርነት እንደነበር የታሪኩ ተካፋይ አመራሮች ይገልጻሉ። ብዙ የጠላት ሰራዊት እዚህ ረግፏል። የአምባገነኑ ኢሳያስ ሰራዊት እንዳይቀጥል በዚህ አካባቢ ትልቅ ስራ ተሰርቷል። ከዚህ ውጊያ በኋላ ከአምባገነኑ ሰራዊት ጋር ገጥመናል። እንደዚህ ጦርነት ግን ከባድ ኪሳራ አልደረሰበትም። ምክንያቱ በዚህ ውጊያ ካካሄድን በኋላ ጠላት ለ10 ቀናት ያህል ቆይተዋል። በ10 ቀናት ውስጥ የአምባገነኑ ሰራዊት ከፍተኛ አመራሮች ለቅሶ እንደ መድረስ ነበር ሲመላለሱ የነበሩት። ብጽሑ የካይድ ክበሃል ይከኣል እዩ ካድም ክባትን ጠላት እንዲፈረጥጥ እንዲበታተንና እንዲደመሰስ ያደረግንበት ጦርነት ነው። ከእድሜ በታች ምርኮኞችም የተማረኩበት ነው። ብተግባሩን ሻዕብያ ቆልዑን ኣሬ ዘምፅ ምህላው ማሪክና ዘረጋገጥናል። አምባገነኑ ኢሳያስ አፈወርቂ ከወርቀዲኖ ውጊያ በኋላ በደረሰበት ሽንፈት በአገው ሕዝብ ላይ ከፍተኛ በደል ማድረሱን የአካባቢው ነዋሪ ይገልጻሉ። መጋቢት 11 ጀሚርና ክሻ 15 ከመጋቢት 11 እስከ 15 ጠላት እስከሚሄድ በርካታ እንስሳት ቀምተውናል። እዚህ እያረዱ እየበሉ ስንት በደል በሕዝቡ ላይ አድርሰዋል። መጋቢት 11 ላይ 11 የአካባቢው ነዋሪዎች በአምባገነኑ ወታደሮች ተገድለዋል። የቤት እንስሳት ሊጠብቁ የሄዱ ልጆች ተረሽነዋል። ጁንታ ኩን ለቀተለው አለ ሻይት ማልቲ